ሰይድን በተመለከተ ቃላቶች ያጥሩኛል ለሚባለው በቃ እኔ ብልሽ። ሰላም ሰላም፣ እንዴት ናችሁ? ዛሬ የተወዳጁን አርቲስት ቴዲ አፍሮ አርቲስት ማለት አይቻልም፣ አሁን ዶክተር ሆኗል። ዶክተር ቴድሮስ ካሳሁን የእሱን የዶክትሬት ሽልማት በማስመልከት አንድ ትልቅ ፕሮግራም ተዘጋጅቷል። ትልልቅ አርቲስቶች ነው ያዘጋጁት። ከትንሽ እስከ ትልቅ፣ ከአንጋፋ እስከ አዛውንት አርቲስቶች አሉበት። በጣም የሚገርም ፕሮግራም ነበር። መድረክ መሪው ደግሞ ሰራዊት ፍቅሬ ነው። ምንም የሌለ አርቲስት ድምፃዊ የለም ማለት ይቻላል። እሱም ፕሮግራም ነው አሁን ዛሬ ይዘንላቸው የመጣ ነው። ደግሞም ይህን ዋነኛ ይህን ፕሮግራም ይዘንላቸው የመጣ ነው የሚለው ያው ለቴዲም ያለንን ክብር ለመግለጽ ፈልገን ነው። ቻናላችን ላይም የቪዲዮ ቢኖር ደስ ስለሚለን ነው። በእርግጥ አይታችን ሊሆን ይችላል፣ ትንሽ ቆየት ብሏል። ግን ደግሞ ደስ ስለሚለን በየሰዓቱ ቢታይ ምንም የማይጠገብ ስለሆነ ያው የቴዲ አድናቂዎችም ስለሆን ነው እሱን ነው የምንጋብዛችሁ ዛሬ። ከክብር ዶክተር ቴድሮስ ካሳሁን ጋር እንግዲህ ቆየት ያለ የጓደኝነት ጊዜ እንደነበራችሁ እናውቃለን። ምን ተሰማክ ለዚህ ክብር በመብቃቱ? በእውነቱ በጣም የሚያስደስት ነው፣ የሚጠበቅም ነው። እንደኔ አስተሳሰብ ቴዲ ከእድሜው በላይ እንግዲህ ያው በእኛ እድሜ ያለ ልጅ ነው። ግን እያንዳንዷን ቀንና እያንዳንዷን ሰዓት እድሜውን በትክክለኛ ተጠቀሙ ከምላቸው ሰዎች ግንባር ቀደሙ ነው እና የቴዲ እንደዚህ መሆን የሁላችንም ደስታና ክብር ነው። እንደዚህ አይነት የክብር ሽልማቶች ለኪነ ጥበቡ ለከያኒ የሚያሳርፉት አሻራ የሚያሳርፉት አስተዋጽኦ ምንድን ነው ትላለህ? ለሀገር ለሕዝብ ትልቅ ስራ የሰሩ ሰዎችን ማበረታታትና እንደዚህ በትልቁ ክብር መስጠት ሕዝብን ማነጽ ነው፣ ሕዝብን ማስደሰት ነው። ውለታም አልተረሳም ማለት ነው እና በጣም ነው ደስ ያለኝ። በሕይወት እያለ ደግሞ ይሄ ነገር መሆኑ በጣም ጥሩ ነው። በጥላሁን ገሰሰ ዘመን ነጋሽ መሐሙድ እና አለማየሁ እሸቴ ለጥላሁን ገሰሰ ያላቸው ክብር ትልቅ ነው። ሌላ ምክንያት የለውም፣ ስለሰራ ነው ጋሽ ጥላሁን። እኛም ዘመን ደግሞ ቴዲ አፍሮ ሰርቶ ህዝብን ያሳመነ ልጅ ስለሆነ በእኛም ትውልድ ያለን አርቲስቶች ልንወደውና ልናከብረው ይገባል። ከልቤ ነው። ቴዲ እንኳን ደስ አለ። እንግዲህ እንገናኛለን። ጥበቡን ከፍ ያለ ደረጃ ላይ እንዲደርስ ከማድረጉ ባሻገር ሙያተኛውና ሙያው ደግሞ የበለጠ ሊነቃቃ የሚችልበት በህብረተሰቡ እንደ ሀገርም ሊከበር የሚችልበትን እድል አዲስ ምዕራፍ የተከፈተበት ስለሆነ ሌሎች ታዳጊዎች፣ ሌሎች ከኋላችን ያሉትም በዚህ ሙያ ላይ እንዲበረታቱ የቴዲንም ክብርና ዝናን ለማድመቅ ከፍ ለማድረግ ቴዲን እንኳን ደስ አለህ ለማለት እዚህ ተገኝተናል ማለት ነው። ለዚህ ክብር መታጨቱን ስትሰማ ምን ተሰማ? ቴዲ በመሰረቱ ከዚህ በፊትም እንዲያው ኢቢኤስ ላይ ማለት እችላለሁኝ ስለ ቴዲ አጠቃላይ ያለኝን ቦታ ያለኝ ክብር ቴዲ በሚሰራቸው ስራዎች ጥበቡን ከፍተኛ ደረጃ ላይ ያደረሰ ከመሆኑ ጋር ተያይዞ ብዙ እናገር ነበረ። ስራዎችህን በዓለም አቀፍ ደረጃ ክብርና ዝና አግኝቶ ትልቅ ደረጃ ላይ የምትደርስበት አጋጣሚ እንደሚፈጠር ተስፋ አደርግ ነበር፣ ተናግሬ ነበር። ሆኖ ስላየሁት እጅግ በጣም ደስተኛ ነኝ። ለሁላችን ለሙያውም ትልቅ ክብር ሰጥተሃልና ተከብረሃልና ሙያውንም አክብረሃልና ይህንን ክብር ለሰጡም ደግሞ ትልቅ ምስጋና ማቅረብ ፈልጋለሁ በዚህ አጋጣሚ። አድዬ እንዴት ነሽ? አዳነች ወልደ ገብርኤል ከብዙሃን አርቲስቶች ጀርባ ድጋፍ በመሆን በተለይ ቴዲ አፍሮንም ጨምሮ እዚህ አድርሰሻል። እንኳን ደስ ያለሽ። እንኳን አብሮ ደስ አለ። ምን ተሰማሽ? እንደው ዛሬ ትልቅ ደስታ ነው የተሰማኝ። ከዚህ በላይ ምን ደስታ አለ? ትልቁ ነገር ደግሞ የጥበብ ሰዎች እንዲህ ተሰባስበው የአክብሮት፣ የምስጋና፣ የደስታ ፕሮግራም ማዘጋጀት ማለት ትልቅ ነገር ነው። በጣም ደስተኛ ነኝ። እውነት ነው። እንደው ለኪነ ጥበቡም ዘርፍ እንደዚህ አይነቱ ነገር በህይወት እያሉ በተለይ ማመስገን ይገባሃል ብሎ መሸለም ከሀገር ደግሞ የሚጠበቅ ነገር ነው እና እንዴት አየሽ? እንዴት መቀጠልስ አለበት ወይ በምን መልኩ? ምንም ጥያቄ የለውም፣ መቀጠል አለበት። ጥሩ ጅምር ነው። ይህንንም ዝግጅት ያዘጋጁትን ሰዎች ከልብ አመሰግናለሁ። ይሄ ጥበብ ዋጋ አላት፣ ጥበብ ትከፍላለች። ለጥበብ ደግሞ እንዲህ አይነት ዝግጅት ማዘጋጀት ትልቅ ነገር ነው። ቀጣዩን መንገድ፣ ቀጣዩን ጉዞ ማስተካከል፣ ሙያተኛው ሞራል እንዲኖረው ማድረግ ማለት ነው። ከቴዲ አፍሮ ከእናቱ ልበል ከእዚህ ላበቃችሁ ልበል እንኳን ደስ ያለ ለዚህ ስለደረስክ ደስ ብሎኛል። በሽ ደግሞ በእኛ ሚዲያ አስተላልፍለት መልክ አውቃለሁ። ብዙ እዚህ እንዲደርስ እንደደከምሽ አውቃለሁ። ይኸው
ፍሬ አፍርቶ ሲታይ ደስ ይላል። እግዚአብሔር ይመስገን ይሄ ትልቅ ደስታ ነው። ቴዲዬ እዚህ ደረጃ ላይ እንደሚደርስ በርግጠኝነት አውቃለሁ። ምክንያቱም ጥበብ ላይ ያለው ስነ ምግባር፣ ለጥበብ ያለው ፍቅር፣ ለሙያው ያለው መስዋዕትነት ቀላል አይደለም። ጥበብን አክሟል፣ ጥበብን አስታሟል፣ ጥበብን እዚህ አድርሷል። ስለዚህ ቴዲ የጥበብ ዶክተር ቢባል ትልቅ ጸጋ ትልቅ በረከት ነው፣ ይገባዋል ነው የምለው። እግዚአብሔር ይመስገን በጣም ደስ ብሎኛል። ለኔ ትልቅ ክብር ነው ዛሬ። አንደኛ ነገር ይሄ ሁሉ አርቲስት መጥቶ እዚህ አንድ ላይ ተሰብስቦ የሱን ክብር ለመግለጽ ሲታሰብም ሲመጣም ይሄ ምናችንን ነው የሚያሳየው? አንድነታችንን፣ ፍቅራችንና ክብርን ነው የሚያሳየው። በዚህ በጣም ነው የተደሰትኩት። የአርቲስቱን ኢሚዩኒቲ ቴዲ እየፈጠረልናል ዛሬ። አንደኛ ነው። ቴዲን በተመለከተ ቃላቶች ያጥሩኛል ነው የሚባለው። በቃ እኔ ብልሽ ሁሉን ነገር ነው እግዚአብሔር የሰጠው። በእውነት የበሰለ ልጅ ነው። ሙዚቀኛ ዘፋኝ ብቻ አይደለም ቴዲ፣ መልእክት አስተላላፊ ነው። የህዝብ ቁስል የሚያድን ነው። ለልጆች አስተማሪ ነው። ታላላቆቹን አክባሪ ነው። ለብዙዎቻችን ከትውልድ ከብዙ ዘመን በኋላ የሚመጣ አንድ ስጦታ የሚሰጥ ልጅ ነው። ጥላሁን ገሰሰ እንደነበረ አሁን ደግሞ ቴዲ አፍሮ ደግሞ በዚህ ዘመን ጀነሬሽን ለሁሉም ለትንሽ ለትልቁ ትልቅ መንገድ ለሚከፍት ልጅ ነው። አዎ እንደነዚህ አይነት የክብር ሽልማቶች ለኪነ ጥበቡ፣ ለከያኒው፣ ለተተኪው ትውልድ በዚህ ዘርፍ ማለፍ ለሚፈልግ ምንድነው ያለው አስተዋጽኦ ያለው? ለምሳሌ ሙዚቃ ጊታር ይወደዳል፣ ኪቦርድ ይወደዳል፣ ፒያኖ ይወደዳል፣ ሳክስፎን ተወጃለሽ። ግን አንድ ላይ በሁሉም ጋር የምትሰሚው ድምጽ ነው አንድ ላይ ወጥቶ ጥሩ ድምጽ የሚሰጠው እና ይሄ ምሳሌ ምንድነው የኛን ዩኒቲ እና ፍቅር ነው ዛሬ ያየሁትና አንድ ላይ ስንሆን ጥቅም አለን። ለሀገርም ጥቅም ነን፣ ለወገን ጥቅም፣ ለፍቅር፣ ለደስታ፣ ለዘመድ፣ ለቤተሰብ፣ ለወዳጅ፣ ለሁሉ ሰው በጣም ደስ ይላል። እና ይሄ ነው በጣም ደስ ይላል። እንኳን ደስ አለ ማለት ይችላል። እየዘፈንሽም ቴዲዬ፣ ይሄ የእውነት በጣም ይገባሃል። የምናከብርህ ባለሙያ ነህ፣ እንወድሃለን በጣም። ኑርልኝ፣ ሁል ጊዜ አከብርሃለሁኝ። በጣም ትልቅ ደስታና ክብር የተሰማኝ የኔ እስከሚመስለኝ ድረስ በጣም ደስ ያለ። ጥበብ በራሱ የተከበረች ነው መሰለኝ። በዚህ እድሜው ደግሞ በጣም ይህንን ክብር መጎናጸፉ በጣም ትልቅ ደስ የሚል ነገር። እንደነዚህ አይነት የክብር ሽልማቶች ለኪነ ጥበቡ ያላቸውን አስተዋጽኦ? በጣም ትልቅ አስተዋጽኦ አላቸው ማለት ሁሉም ተነሳሽነት ይኖረዋል ማለት ምን ሰርቶ ነው ይህን ሽልማት ያገኘው የሚለው ሌሎችም አዳዲስ ልጆችም በዚህ ሞራል ትልቅ ነገር ሰርተው ለዚህ ማድረግ እንዲበቁ ያነሳሳል እና ትልቅ አስተዋጽኦ ነው። እንኳን ደስ አለ መልዕክት ለቴዲ። እንኳን ደስ አለ ላይ ደስ ብሎኛል። በጣም ደስ ብሎኛል። ቴዲ የለፋ ልጅ ነው። የራሱን የሙዚቃ አብዮት ይዞ የመጣ ልጅ ነው። በተለየ መንገድ የዜማውንም የግጥሞችንም ይዘት ቀይሮ የመጣ ልጅ ነው። ይሄ ክብር በእኔ በኩል በጣም ይገባዋል። እኔ እጅግ በጣም ተደስቻለሁ። እንደዚህ አይነት እንግዲህ ኪነ ጥበቡን የሚያነቃቁ ከያኒውን የሚያነቃቁ ሽልማቶች ለመጪው ትውልድስ ምን አስተዋጽኦ አላቸው? በየጥበቡ በየፈርጁ የሰራን ሰው ማክበር፣ ማመስገን እና ማወደስ መሸለም፣ ይሄ ባህል ሊሆን ይገባል እና ይሄ ነገር እንዲቀጥል ነው የኔ ሀሳብ። ቴዲ በጣም ወደ ማክብር ወንድሜ፣ ለዚህ ክብር በመብቃት እንኳን ደስ ያለ። ደስታ የሁላችንም ነው። እንኳን ደስ ያለ እንላለን። የክቡር ዶክተር አርቲስት ጥላሁን ገሰሰ ባለቤት ነሽ፣ ምን ተሰማሽ ዛሬ? እኔ በጣም ነው ደስ ያለኝ በእውነት። እንደውም ዛሬ እንደው ጥላሁን በኖረ ነበር ነው ያልኩት ይህንን ነገር ባየ እና እሱም እንደዚሁ የክቡር ዶክተር ዶክትሬቱን በሚያገኝበት ጊዜ አዲስ አበባ ዩኒቨርሲቲ ነበረ የተደረገው እና እንደዚህ ወዳጆቹ ጓደኞቹ በቤት ደረጃ በምናምን አድርገው ነው በጣም ደስ ይል ነበር እና አሁን ደግሞ አድጎ በዚህ ደረጃ ቴዲን እውነት ማየቴ እኔ በጣም ኮርቻለሁ። በራሴም በጥላሁንም ስም ሆኜ ነው በእውነት ይህንን ስሰማ ደስ ብሎኝ ነው ዛሬ እዚህ ምልሽ ስጠራ የተገኘሁት እና ቴዲም ይገባዋል። ለታዳጊዎችም ጥሩ አርአያ የሆነ እንደዚህ ምልሽ መከባበር በቁመና በህይወት እያሉ እንደዚህ ነገር መመሰጋገኑ
ለተወለገና ለትውልድም ጥሩ አሪያ እና ጥሩ እንትን ይጥላልና በጣም ደስ ይለኛል። ደስ በጣም እንደው ምን አልባት ነኝ እንደው አሜሪካን ሀገር ክቡር ዶክተር ጥላሁን ገሰሰና ቴዲ አፍሮ አቀንቅነዋል ሲያቀነቅኑ ነበረች ሮሚም ተባለ አስታውሽ ነው ማለት አሜሪካን ሀገር አው ካሊፎርኒያ ኢንፋክት የጥላሁን ቱር የሚያደርገው ነበረ በዚህ በስኳር እንትኖች ላይ እንጂዎችን ለማቋቋም ጀማምሮ ነበረና እዛ ላይም ቴዲ ተገኝቶ ስቴጅ ላይ እንደው ጥላሁን በጋሪም ሆኖ ቴዲም አብሮ እየዘፈነ አበረታቶት በቃ አው እንደው አደራ ሙያውን እንደው እንትን እንዳይል ብሎ በእውነትም ጥላሁን አደራ የጣለበትን ቴዲ እያስመሰከረ ያለ ይመስለኛልና ቴዲ በእውነት በጣም የሚገባውና ከዚህ በላይ መድረስም ያለው ነው ለኢንዱስትሪም ለአርት ኢንዱስትሪም ትልቅ ኢምፓክት አለው ብዬ ነው የማምነውና በጣም ደስ ይላል። ቴዲን እንኳን ደስ ያለ ስንል ዝም ብሎ አይደለም። አንድ የጥላሁን ገሰሰ የምትወጂ ሙዚቃ ምረጭና እየዘፈን እንኳን ደስ ያለ ነው እንላ። እንግዲህ የጥላሁን ዘፈን ምን በጣም የምትወጂ እንደው ማለት ሁሉም ይወደል እንግዲህ ትውልድ እየተተካካ ሲሄድ ደስ ነው የሚለውና ሊሲወለድለት አሁን ይሄዳል አባት ደስ ይለዋል እዚህ ደረጃ ላይ እየደረሰ ሲሄድ ማለት ነውና ፍቅር እንዲበዛለ ስንጥልም ደስ ይለዋል ልጅ ሲመረቅ አመሰግናለሁ። አሜን። የለቱ የክብር እንግዳ የምሽታችን ፈርጥ የጉዳያችን አርማ የዘመናችን ኮከብ ተወዳጅ ተደናቂ በሚሊዮኖች ተፈቃሪ ቴዲ አረረረ ቆይ ቴዲ ክቡር ዶክተር አርቲስት ቴዎድሮስ ካሳሁን ገርማሞ እንኳን ደህና መጣ። ከጠንካራ ወንድ ጀርባ ጠንካራ ሴት አለች በሚለው አልስማማም። እሱ ባለቤቱም ከላይ ሲፈጥራት ከኋላ ከስፓይናል ኮርዱ ሳይሆን ከጎኑ ነውና ሁሌም ከጎኑ ያለችው የጥንካሬው ክንድ ባለቤቱ አርቲስት አሁን ደግሞ ጋዜጠኛ አምለሰት ሙጬ ኤሚ እንኳን ደስ ያለሽ እንኳን ደህና መጣሽ። ክብራትና ክብራን እንግዲህ ዛሬ ሁላችንም የጥበቡ ቤተሰቦችና አድናቂዎች እጅግ በጣም ደስ ብሎናል። ምክንያቱም ለሀገር የሰሩ የለፉ የደከሙ ዕውቀታቸውን ጊዜያቸውን ላባቸውን ከፍ ሲል ደግሞ ደማቸውን ያፈሰሱ ባለውለታዎችን ኢትዮጵያ ገና በጎልማሳነታቸው ዘመን ማክበርና ማወደስ መጀመሯን ጎንደር ዩኒቨርሲቲ ለድምጻዊ ቴዲ አፍሮ የክብር ዶክትሬት በመስጠት አስመስክሯል። ቴዲም ሁላችሁም የጥበብ ባለሙያዎች እንኳን ደስ አላችሁ። ቴዲ እንደ እናት እንደ ታላቅ እህት የሚያያት እሷ ደግሞ ገና ከልጅነቱ የነገው ማንነቱ ቁልጭ ብሎ የታያት አርቲስት ጋዜጠኛ ባለብዙ ዘርፍ ባለሙያ በቆልምጫ ስሟ አዲ በትምህርት ቤት ስሟ አዳነች ወልደ ገብርኤል እባክሽ መድረክ ነይና ስለ ቴዲ ትንሽ ነገር በይን። አዳነችን በጭብጨባ ወደ መድረክ ሸኙልን። እግዚአብሔር ይመስገን። ጥበብን አክብራችሁ ለጥበብ ብላችሁ ይሄን ትልቅ ዝግጅት አዘጋጅታችሁ የኪነ ጥበብ ሰዎችን አሰባስባችሁ ይሄንን ዝግጅት ስላደረጋችሁ ከእውነት ቃል የለኝም ከልብ አመሰግናለሁ። ቴዲ የምወደው ልጄ መወለድ ቋንቋ ነው ልጄ ነው
ከስሬ ነው ያደገው። ቴዲዬ ለጥበብ ሞቷል፣ ለጥበብ ታሟል፣ ለጥበብ ደክሟል፣ ጥበብን አክሟታል። ስላከማት ዶክተር ተብሏል። እግዚአብሔር የተመሰገነ ይሁን። ቀሪው ዘመኑን ከነቤተሰቡ አምላክ ይባርክለት። ቴዲዬ ምንጊዜ እወድሃለሁ፣ ስምህ በተጠራ ቁጥር እኮራብሃለሁ። ለጎንደር ዩኒቨርሲቲ ይህንን ማዕረግ ስለሰጡት ከልብ አመሰግናለሁ። በጣም ኢሞሽናል ስለሆንኩኝ ብዙ የመናገር አቅም የለኝም። አመሰግናለሁ ቴዲዬ። አምለሰት እንኳን ደስ ያላችሁ። እመወድሽ እህቴ እራዬ ጥላዬ አራጌ፣ ባለሽበት ቦታ እንኳን ደስ ያለሽ። ለመላው ቤተሰብ እንኳን ደስ ያላችሁ። የዕለቱን የክብር እንግዳ ክቡር አርቲስት ዶክተር ቴዎድሮስ ካሳሁንን ወደ መድረክ ጋብዝና ይሄ በጓደኞቹ ባራራይ ማህበርና በጣም ከልብ በሆኑ ወዳጆቹ የተዘጋጀውን ዝግጅት አስመልክቶ የሆነ ነገር እንዲል እንጋብዛለን። የተከበራችሁ የኪነ ጥበብ ባለሙያ ወንድሞቼና እህቶቼ፣ በዛሬው ዕለት በተዘጋጀው ዝግጅት ለሰጣችሁኝ ክብርና የሙያ አጋርነት ከፍ ያለ ምስጋና ለማቅረብ እወዳለሁ። በቅድሚያ ከዚህ በመቀጠል አሁን የተገኘው ሽልማት ለኔ ብቻ ሳይሆን ለሁላችንም፣ በተለይም ከ80ዎቹ አጋማሽ በኋላ ላለነው ወይም ከ90ዎቹ ወደዚህ የሁላችንም ሽልማት ነው። ለድምጻያን ብቻ ሳይሆን ለሙዚቃ አቀናባሪዎች፣ እንደውም እዚሁም ለሙዚቃ መሳሪያ ተጫዋቾች፣ ለግጥምና ለዜማ ደራሲዎች፣ ለሁላችንም የሆነ ስለሆነ ሁላችንም ደስ ይለን ይገባል። ከዚህ በተረፈ በማዕከላችን በህይወት የሌሉት ለምሳሌ በሙዚቃ ማቀናበር ዘርፍ ከብዙዎቻችን ጀርባ የነበረው ኤልያስ መልካን ላስታውስ እወዳለሁ። በተረፈ ይህን ክብር ስለሰጣችሁኝ፣ ይህን ግብዣ ስላደረጋችሁ፣ የሙያ አጋርነታችሁና ወንድምነታችሁ ስለሰጣችሁኝ በእግዚአብሔር ስም አመሰግናለሁ። እግዚአብሔር ይስጥልኝ። ቴንክ ዩ ቬሪ ማች። ለቴዲ ክብር እኛ ማስታወሻ መስጠት አለብን ብለው ከአራራይ እድርና ከሙያ ባልደረቦቹ የተዘጋጀውን ስጦታ አቻሬ ይዘህ ወደዚህ ትመጣና ጆቫኒ ደግሞ በመካከላችን አለ ትሸልምልን። ለዚህ ጄኔሬሽን እንደገና ለሚመጣው ለነበሩትም ትልቅ ኩራት ነው። የቴዲ መሸለም ምንም ጥርጥር የሌለው አንድ ሰው ፍሬውን ሲያይ ልክ የሚደሰተውን ደስታ ሁላችንም ነው የተደሰትነው። ቴዲ ከኛ ጋራ የራሳችን የሆነ ታሪክ አለ። 90ዎቹ አካባቢ ቁጭ ብለን ሙዚቆቹን ስንሰራ ቴዲ መጀመሪያ እኛ ልክ እንዲች ከኔም ከሱ ጋር አብረሽ የመሳሰልፉ ስንሰራ ድሬ ከከዚራ ስንሰራ ያይና ሬዲሜድ ነው አመትንቶ የሰፋው ልክ እንደ ልብስ ነው ያለበሰ። ይሄ ለምሳሌ ለኔ ከኔም ከሱ ጋር አብረሽ በሚለው ልክ እሱ ባስከፋሽ አብሮልኝ የሚለውን ዘፈን ግጥሙንም ዜማውን ሰርቶ እንግዲህ በዛ እንትኑ አመትንቶ ሰጣል። ድሬ ከከዚራ ደግሞ እኛ እንጫወት ነበር ሌሎች ዘፈኖች የድሬዳዋ እሱን ሰጣል። እነዚህን ክሬት አድርጎ ነው አመትንቶ እጅግ በሚገርም ሁኔታ ግንኙነታችን እንግዲህ ያበረ የመጀመሪያውን ስራዎቹ ለኛ ያችን ሲዲ ነው የሰጣው ስጦታ። እሷ ሲዲ ነች የእሱ የልጅነቱ ፎቶ የእኛም እዛ ጋር አለ እና ፎቶቹን ካየሻቸው በአንድ አንበሳ ታጅበን እኔና ብሬ ሁን ከግራና አንበሳ ደግሞ ትወዳላችሁ ትወዳለ። ከእኛ አልበም በኋላ እኛ ካወጣን በኋላ ጃንሰትም ካወጣን ከሶስት ወር በኋላ ያወጣው እሱ ሰው። ከዛ በፊት በምንሰራበት ጊዜ አንድ ዘፈን ነበረ ካቡ ሚክስ ለመስራት እና የሆነ ሆቴል ውስጥ ገብቼ ዲጄው እያጫወተ አንድ የውጭ ዘፈን አለ ባምባም የሚሉት ዘፈን አለ እና እንትኑ ቤዝ ላይ ነው እሱ ልክ ኢንዲንጉ እየሄደ የአስቴር ደግሞ ካቡ ይገባል ያወጣዋል። ያን ሲያይ እየገባው ለግብዣ ነው የገባሁት፣ ጭንቅላቴ ግን እዛ ላይ ሆነ። ኔ
ያን ነገር ተቀብያም በአይምሮ ይዤ መጣውና በዛን ጊዜ ዲጄ ዚ የሚባል ነበር ኤፍኤም 97 ላይ ዲጄ ዚ እና ዲጄ ዚን እንዳመጣው ነፍሱ ይማረው አሁን በህይወት የለም አመጣውና ይሄንን ነገር እንዲህ ልክ እኔ ጫወታለሁ በስሩ ሚክሲንግ ነው በዛ ስሩ ሚክሲንግ አንተ አስቴርን ትከታለህ አልገባው በጣም ትልቅ ዲጄ ነው ብራኑ ለብሬም ስለው አትቃዣለሁ አልገባው ብሬ ከዛ እስኪ ለቴዲ ያን ጊዜ እንዲህ ያስብ ያለው ብዬ ልክ ካቡ ስለው ወዲ ከአንድ እና ያን ጊዜ የሙዚቃ ልቀት ነበር ያኔ ፊቸሩም ትልቅ ነበር ከዛ በኋላ ደግሞ አልበሙ ጀመራ ሳይወጣ እኔ ቤት ነበር ብዙ ጊዜ የተቀመጠው ይጽፈውና ያን ጊዜ ናቦጊዳን ሲያሰማኝ ይሄማ በቃ ያን ኤግዚቢሽን ነው ሲሰራ ስራ ሲሰራ ኤግዚቢሽን ነው የምትሰራው ለኤግዚቢሽን ነው የምናቀርበው በጣም 15000 20000 ሰው ነው የሚያየው እና ኤግዚቢሽን ላይ በቃ ይሄንን ምናምን ብሎስ አልኩት ስለው አው አለና አይደለም እዚ ገና ነጭውን አንጫጫለሁ ያላት ቃላት እስከዛሬ አለች ዛት ሚንስ አይደለም እዚ ነጭውን አንጫጫለሁ በመላለስ ያ ማለት ምንድነው በመላው አለም አሁን በመታየው ቴዲ ዘፈኖቹ እንደገና በሰንጠረዥም ላይ ለሄለን ይበልለት የሱ ሽልማት ማለት የሁላችንም ሽልማት ነው ላቭ ዩ ቴዲያችን ነው ዳለን እንኳን ደስ አለ በጣም በጣም የሚገባን ያገኘው የሥራው ጥይት ነው ሚሲዩ ገና ብዙን ጠብቃለን ካንሰር